إثيوبيا سرّاشات يمجمّروا أوروبلان أسدمّامي تاريخ بقدامي هاي لسلاسة زمن منغست كتكوّنوا ليو تاريخ هاوينا أهندرس كمّيا كورس رواش مكاكل أندو ملّا أفريكا نتس آسايوتا بتكنولوجي أندر مجّامك رميشان لبّت يسمايلي ترانسبورت نبّر بإثيوبيا تمرتو أوروبلان يجرمنو جانكرس كوبانية أبالنا ينقصو أوروبلان أبراري نبّرو لدوينغ ويبر بزي أوروبلان مجّتات أمسرالي أستوازو تالاق نبّر بزي كوبانية كت آليان ورارا بفيت سوست أوروبلانوش بإثيوبيا أست يمجّتات أم أكربينورم ማሳካት የተቻለው አንድ ብቻ ነበር ይቺ ለስኬት የበቃች አውሮፕላን ደግሞ የተለየና ድንቅ ስምም ነበራት ፀሐይ የሚል ነበር ለእልት ፀሐይ ደግሞ የኃይለ ስላሴ ልጅ ነበሩ ፀሐይ በኢትዮጵያ ተገጣጥማ ወደ ስራ ለትገባ ያማማቀች ሳለ ነበር ጣሊያንም እኛን ሊወር ወደ ድንበራችን የቀረበው ባለ 115 የፈረስ ጉልበት ባለቤቷ በሰባት ሲሊንደር የተገነባች ከእንጨት የተሰራ ክንፍ የተገጠመላት በኢትዮጵያ ሰንደቅ ዓላማ መላ ቀለም ባረንጓዴ ቢጫ ቀይ ተሸልማ በአጠቃላይ 30 ሰዓታትን ብቻ እንደበረረች ጣሊያን ወደ ሀገር ቤት ገባ ከዚያስ የዚች አስደናቂ አውሮፕላን ታሪክን ለማንሳት ወደ ሀገር ቤት መመለሷን ምክንያት እናድርግና የዚችን ታሪካዊ አውሮፕላን አስደማሚ ታሪክ እናውጋችሁ سلام يا كبروت سلام تاچن بيالا چوبت يدرس اندمن قوياچون يه سامونينيا سمتاچوالنو وقتاوينا يدرو مرجاوج تكشنو ميگنيوبت انكون تگنانيان ود بيتسبوچاچن اداديس انگدوش دگمو يه چانالاچن ابال اندتهونو يگابزن سلصايتو اسگرامي تاريخ ناوگاچو እንዳሮፓ አቋጥር በ1937 በፋሺስቱ አምባገነን በቤኒቱ ሞሶሎኒ የግል ትዕዛዝ በኢትዮጵያ የተዘረፈውንና ባለም አቀፍ ስምምነቶች መሰረት ያልተመለሰውን የአክሱም ሐውልት መመለስ በጉጉት እየጠበቅን ሳለ ምናልባት ሌላ ትኩረት የሚስብ የተዘረፈ ትልቅ ጥያቄ አለን በማለት ከአመታት በፊት የጻፉት የኢትዮጵያ ወዳጅ የሆኑትና ታሪክ አዋቂው ፕሮፌሰር ሪቻርድ ፓንክረስት ነበሩ ነፍሳቸውን በአጸደ ገነት ያኑርልን ጥያቄያቸው እንዲመለስ ረጅም አመታትን ወስደዋል ለልተ ጻይ ያለ ስላሴ ልጅ ስትሆን አውሮፕላኗ ሲያመን ያገኘችው ከሷ ነበር በኋላም ወደ እንግሊዝ ሀገር ሄዳ ነርስ ሆና አገልግላለች ላለፉት 67 አመታት ይቺን አውሮፕላን ከኢትዮጵያ ወስደው የራሳቸው መጠቀሚያ ሲያደርጓት ያለምንም ሐፍረት መሆኑ የቀኝ ግዛት ሰዎች አስተሳሰብ ብቻ ሳይሆን በዚህ ዘመን የሚኖሩ አውሮፓንም አስተሳሰብ እጅግ የሚያስገርም ነው እንዴት በሰው ሀብት ያውም በዘረፋ የተወሰደ ሀብት አልመለስም ሊባል ይችላል ጥያቄው ነው ለረጅም ዘመናት ልክ እንደ አክሱም ሐውልት ሁሉ ተጭና ከተወሰደች በኋላ በጣሊያን አቪዬሽን ሙዚየም ውስጥ ተቀምጣ ስትጎበኝ ቆይታለች ይቺ አውሮፕላን ጠቃሚ የታሪክ ግብአት ሆና የምታገለግልና አፍሪካን በአንድ በማሰባሰብ ሂደት ውስጥ ትልቅ ሚና እንዲኖራት ታስቦ ስለተሰራች እንደ ፕሮፌሰር ባህሩ ዘውዴ አገላለጽ በኢትዮጵያ አቪዬሽን ሙዚየም ውስጥ ትልቅ ስፍራ ሊኖራት ይገባ ነበር ስለማለታቸውም ፕሮፌሰሩ በጽሑፋቸው ያነሳሉ አፍሪካን በአንድ ማምጣት ወይም የአፍሪካ ህብረት ምስረታ በሚለው የፕሮፌሰር ባህሩ ዘውዴ መጽሐፍ ላይም ይሄው ሐሳብ ተገልጿል ይቺ ታሪካዊ አውሮፕላን በመጀመሪያ ኢትዮጵያን አንድ ተብላ ነበር ማለትም የኢትዮጵያ አንደኛ ለማለት ነው ቃሉ የጀርመን ስለሆነ ጀርመኖቹ ኢንጂነሮች የሰሯት ደግሞ የጣሊያን ወረራ ሊፋፋም ጥቂት ወራት ሲቀራቸው ብቻ ነበር ዘመኑ እንደ ፈረንጆቹ የዘመን ቀመር 1935 በጥቅምት ወር ላይ ተገጣጠመች ይቺን ለአፍሪካም ታሪካዊና የመጀመሪያ የሆነች እንዲሁም በዓለም ላይ ገና በቅጡ የአውሮፕላን ኢንዱስትሪ ከመስፋፋቱ አስቀድሞ የተሰራች አውሮፕላን ጀርባ የጀርመን ዜጎች አሉ የአጼ ኃይለ ስላሴ አውሮፕላን አብራሪ ሆኖ የመጣው ጀርመናዊው ሉድቮን ዌበር የእጅ ስራም ናት ይህ ሰው በ1933 እንደ አውሮፓውያን ዘመን አቆጣጠር ወደ ኢትዮጵያ ሲመጣ ጂንከርስ የተባለው የጀርመኑ ኩባንያ ተወካይ ሆኖ ነበር የተሰጠው ተልእኮም የኢትዮጵያን አቪዬሽን እንዲረዳ ነበር ይህ ጊዜ ደግሞ የንጉሥ ኃይለ ስላሴ ዘመን ወደ ዘመናዊነት የመጣበትና የኢትዮጵያ አውሮፕላኖች የታዩበት ነው ምንም እንኳን ይህን አዲስና ልዩ ትራንስፖርት ወደ ኢትዮጵያ ለማምጣት ዋጋው ውድ ቢሆንም የጃንሆይ አስተዳደር ግን ቁርጠኛ ነበር ይህንም እላስ ጨራሽ ጉዞና ሂደት ፕሮፌሰር ባህሩ ዘውዴ በመጽሐፋቸው ላይ ገልጸውታል በ1935 በጽጦታና በግዢ ሀገሪቱ ከፍተኛ ቁጥር ያላቸውን አውሮፕላኖች አግኝታለች ፖቴዝ 25 A2 ግንባር ቀደም ቦታ ነበረው ከነዚህ ውስጥ አምስት ሌሎችም ነበሩ ስድስተኛው በጥር 1934 አደጋ ገጥሞታል ك
ከጁንከርስ ዋይ 33C በተጨማሪ ሁለት ፋርመን 192 አንድ ብሬዳ 15 3 ፎርከስ ዲኤች 60M ፊያት AS 1 እና ቤክ B 17L የሚባሉ አይሮፕላኖችም ነበሩ። በጃንሜዳ የሚገኘው አየር ማረፊያ እንደ ታሪክ ሰነዶች ገለጻ ወርክሾፕ እና የጥገና ክፍሎችንም ማካተት ችሎ ነበር። እንዲሁም ከአዲስ አበባ ውጭ ያሉ የአየር ማረፊያዎችም ነበሩ። ከነዚህ መካከል በደሴ፣ ድሬዳዋ፣ ጅጅጋ፣ ደብረ ማርቆስ፣ ሶዶና ባሌ ይገኙበታል። ከአዲስ አበባ በስተደቡብ 30 ኪሎ ሜትር ርቀት ላይ በምትገኘው አቃቂ አካባቢ የአየር ማረፊያው ተሰርቷል። ሁለት ማንጠልጠያ ትልቁ 30 በ38 ሜትር ዝመት ያለው ለአውሮፕላን አብራሪዎች ቢሮዎችና ማረፊያ ክፍሎችም ያሉትም ነበር። ይቺን ታሪካዊ በኢትዮጵያ የተገጣጠመች አውሮፕላን ጀርመናዊ ፓይለትና ኢንጂነር ለመስራት ለአውሮፕላኑ ዲዛይን መነሻ ያደረገው ከአንድ አመት ወይም ከዛ ቀደም ብሎ በፍሬብሩግ በተሰራው የጀርመን ሞዴል ላይ ነው። በአዲስ አበባ መገጣጠሚያው ከሶስት ባላነሱ አውሮፕላኖች ላይ የግንባታ ስራውን የጀመረ ቢሆንም በፋሺስት ወረራ ምክንያት አንዱ ብቻ ነው መጠናቀቅ የቻለው። ይህን አስመልክቶ የንጉሱ አውሮፕላን ወይም ለአውሮፕላን ዴል ንጉስ ብለው ባሳተሙት የጣሊያን አቪዬሽን መጽሔት በ1978 ላይ ዝርዝር መረጃን ጽፎ ነበር። ጣሊያኖቹ ያኔም ቢሆን ግን የመመለስ ሐሳብን አላነሱም። አውሮፕላኑ ሞኖ አውሮፕላን ሲሆን በሰባት ሲሊንደር ዋልተር ቬኑስ የሚሰራ 115 የፈረስ ጉልበት ሞተርና የሽዋርትስ ፕሮፕለር የነበረው ነው። የጭስ ማውጫ ከብረት ክንፎች በአብዛኛው ከእንጨትና የንፋስ መከላከያ ፕላስቲኮች የተደረጉለትም ነበር። ይህ ታሪካዊ አውሮፕላን በትክክል በኢትዮጵያ ብሔራዊ ቀለማት አረንጓዴ፣ ቢጫና ቀይ ቀለም የተቀባም ነበር። ከዚያም በንጉሠ ነገሥቱ ልጅ ፀሐይ ተሰየመ። ልዕልት ፀሐይ ደግሞ በንጉሱ የሚወደዱ ልጅ ነበሩ። የአውሮፕላኑ የመጀመሪያ በረራ የማይረሱና በታሪክ መዝገብ ላይ በደማቅ ከሚጻፉ ትዕይንቶች አንዱ ነበር ይላሉ ሪቻርድ ፓንክረስት። ነገር ግን በኢትዮጵያ የተገጣጠመችው የፀሐይ ታሪክ አጭር ነበር፣ 30 ሰዓታት ብቻ። ከዚያም የወራሪው ፋሽስት ግስጋሴ አዲስ አበባ ላይ ሲቃረብ ዌበርና ሰራተኞቹ ከኢትዮጵያ በአፋጣኝ እንዲወጡ አስገደዳቸው። እነኚህ ባለውለታ ጀርመናውያን ከሀገር እንዲወጡ የተገደዱት በግንቦት እንደ አውሮፓ አቆጣጠር 1936 የመጀመሪያ ቀናት ላይ ማለትም ፋሽስት ወደ ከተማ ከመግባቱ ጥቂት ቀናት በፊት የሆነ ነበር። አውሮፕላኑንም እዚያው ከተሰራበት ትተውት ነበር የወጡት። ሆኖም ብዙም ሳይቆይ በጣሊያን ባለስልጣናት ትዕዛዝ ተወስዶ ወደ ጣሊያን ገባ። በኋላም እንደ አውሮፓ አቆጣጠር በ1941 በካሴርታ በሚገኘው ኤሮኖቲካል ሙዚየም ተገዛ። ከዚያም ከሮም ውጪ ወደሚገኘው የጣሊያን አቪዬሽን ሙዚየም ከመዛወሩ በፊት እዚያው ለረጅም ዓመታት ቆይቶም ነበር። እንደ አውሮፓ አቆጣጠር በ1946 ከሁለተኛው ዓለም ጦርነት ማብቂያ በኋላ በተካሄደው የፓሪስ የሰላም ኮንፈረንስ ምክንያት የጣሊያን መንግስት በ1947 ከተባበሩት መንግስታት ጋር የሰላም ስምምነት ተፈራረመ። አንቀጽ 37 የአሁኑ ውል ከጸና በኋላ በ18 ወራት ውስጥ ጣሊያን የኢትዮጵያን ወይም የዜጎቿን ታሪካዊ ዋጋ ያላቸውን የኪነ ጥበብ ስራዎች፣ ሃይማኖታዊ ነገሮች፣ ማህደሮችና ንብረቶችን ወደ ነበረበት መመለስና ከኢትዮጵያ ወደ ኢጣሊያ ከጥቅምት 3 1935 ጀምሮ ተወስዳለች ይላል። በስምምነቱ መጠነኛ መዘግየት አፈጻጸም ላይ የፀሐይ ጥያቄ ጣሊያኖች እንደሚሉት የንጉስ አውሮፕላን የሚለው ጥያቄ እንደምንም ተረሳ። እንደመጀመሪያው አውሮፕላንነቱና በኢትዮጵያ እንደመሰራቱ በስምምነቱ መሰረት ታሪካዊ ዋጋ ያለውና ሊመለስ ተገቢ ነበር። ነገር ግን ለዘመናት ጥያቄውና ስምምነቱ ችላ ተብሎ በጣሊያን ሙዚየም ፀሐይ ኖረች። ፀሐይ ወይም ኢትዮጵያ 1 ወይም ኢትዮጵያ 1 የተባለችው አውሮፕላን ይላሉ ፕሮፌሰር ሪቻርድ ፓንክረስት፣ በኢትዮጵያ አቪዬሽን ወይም በመሳሰሉት የወደፊቶቹ ሙዚየም ውስጥ ተካታ ማየት እጅግ ወሳኝ ነው ይላሉ። ከአመታት በፊት ባሰፈሩት ጽሑፋቸው የኢትዮጵያን ባንዲራ ያዘችው ይቺ አውሮፕላን የኢትዮጵያን ንቃተ ህሊና ቁልጭ አድርጋ የምታሳይ፣ ከጦርነቱ በፊት ኢትዮጵያ ራሷን ለማዘመን ያደረገችው ጥረት ምልክት ናትም ይላሉ። ይቺ አውሮፕላን ቴዎድሮስ ሊያሰራ ከሞከረው መድፍ ጋርም ትመሳሰላለች ይላሉ የታሪክ አዋቂው ሪቻርድ ፓንክረስት። በጣሊያን የሰላም ስምምነት አንቀጽ 37 መሰረት ፀሐይን መመለስ የዘገየ ቢሆንም የመጀመሪያ ደረጃ ፍትሐዊ ተግባር ይመስላል የሚሉት ሪቻርድ የአውሮፕላኑ መመለስ ከረጅም ጊዜ በፊት ምናልባትም በኢትዮጵያ አየር መንገድ ሊገነባ የታቀደው የኢትዮጵያ አቪዬሽን ሙዚየም እንዲመሰረት አበረታች ሊሆን ይችላል ብለውም ነበር። የጣሊያን መንግስት የንጉስ አውሮፕላን የሚለው የኢትዮጵያ ንብረት መመለስ በሁለቱ ህዝቦች መካከል ያለውን ታሪካዊ ወዳጅነት የሚያመላክት ጥበብ የተሞላበት የመንግስትነት ተግባር ነው።
የአክሱምን ሐውልት ለመመለስ በሚያሳዝን ሁኔታ በጣም ዘግይቶ በነበረበት በዚያን ወቅት የጸሐይንም ጉዳይ አጽንኦት የሰጡት ፕሮፌሰሩ ዛሬ መመለሷን ባያዩም ከኢትዮጵያን ጠበቃዎች ጋር በመሆን ታሪካዊ ጥረታቸውን ሲያደርጉ ነበር። ዛሬ ታዲያ አንድ አመት በፈጀ ድርድር አውሮፕላኗ ለኢትዮጵያ መመለሷ ተሰምቷል። ሰናይ ጊዜን ተመኘን።